ምራቅ እንደዚህ ቢፈስር ይመስል አይዞሽ። አማን እኮ አይችልም የሚያቃጥል ነገር ነው። የዶሮን ጣም ግን አጠፋ። ዶሮ ነው እንዴ? የሆነ ሰዓት ላይ አግሬሲቭ። ኡፍ በረዶ የለም መጠቀማቻ? በረዶ እንፈልግ። ምን ላርክ? የሚጨንቀኝ እኮ ነው። እንዴት ነበር ሁለት? ጥሩ ነው። ትንሽ ብዥታ ይፈጥራል። አለኝ እኔ እንደዛ የሚያስጠፋ ሳይሆን ችግር የለውም። አምስት ላይ ስደርሽ ሶስተኛው ላይ ሁለት ሁለት አጥንት ነው የምንበላው። በስማ አይዞን ልጅ ታያለሽ፣ ጠንካራለሽ። ዛሬ ተዳከምኩ እንጂ በጣም ነው የምወደው። ነው የሚያቃጥል ነገር ይሄ ግን ይለያል። እዚ ኦኬ። አንተም እኮ አውጣ ለምን ትይዘዋለህ? ራስን አቃጥሏል። በደንብ ልጭ። ምን ስታረግ ታስቃለች? ተንኮል ነው የምሰራበት። ምን አይነት ተንኮል ትሰራለች? ነገር ነገር 50,000 ብር ለመሸለም አንድ የቃጠለው ፍልሚያ ብቻ ነው የሚቀረው። ትቀጥላላችሁ ወይስ ወጥት? ሁለቱንም በሶስት ጨል። እንዴት ናችሁልኝ? የእረፍት ቀናችሁ እንዴት እያለፈ ነው? ይሄ የቃጠለው ፍልሚያ ነው። ዛሬም እንደተለመደው ሁለት እንግዶችን ይዤላችሁ መጥቻለሁ። አንዴ በጭብጨባ እንቀበላቸው። ሉቺዬ፣ አማኑ እንዴት ናችሁልኝ? ለንትንስ እንዴት ነህ? አለን አለን። ፒስ ነው ሁሉ ሰላም። እስቲ ራሳችሁን አስተዋውቁ። ሞዴሊንግ ኮች እንዲሁም የማስታወቂያ ባለሙያ ሞዴል አማኑኤል ተክሉ እባላለሁ። ሞዴልና የማስታወቂያ ባለሙያ ዱቻ ያስባል። እሺ፣ ለማንኛውም እስቲ የቃጠለው ፍልሚያ ስቴፖች አሉት። ጨዋታውን ላስረዳችሁና እየተጫዋወተን ወደ ውድድሩ እንገባለን ማለት እንወዳደራለን። ስለዚህ የቃጠለው ፍልሚያ 5 ደረጃዎች አሉት። የማቃጠል ደረጃውን በዛው ልክ እየጨመረ ይመጣል። የመጀመሪያው፣ ሁለተኛው፣ ሶስተኛው ላይ ሁለት አጥንት፣ አራተኛው ላይ ሁለት አጥንት፣ አምስተኛውን ሁለት አጥንት የጨረሰ ሰው የ50,000 ብር ተሸላሚ ይሆናል። ናይስ። ባና ሚስት ናችሁ እንዴ ወይ ፊያንሴ ወይ? አይ የብዙ ሰው ጥያቄ ነው። እሺ፣ በጣም የሚዋደዱ የረዥም ጊዜ ምርጥ ፍሬንድስ ነው። ዋው ናይስ። እንጂ ባና ሚስት አይደለ አይደለ። እሺ እሺ፣ ናይስ። ስለዚህ እስቲ ማን ይጀምር ከሁለታችሁ? ሌዲስ ፈርስት። ሌዲስ ፈርስት። ሉቺ ዛቅ መዛቅ ላንቺ አይደል? አይደል ዛቅ እንዝቃለን እንዝቃለን። ሉቺ ዛቅ ነኝ። እንደዚህ ነው ዛቅ ማለት ዝቅ። እሺ፣ ከዛ እሺ፣ ግምት አድርገሽ እንደገና ትዝቂያለሽ። ስጋ ካለው እንደገና ይዘጋል። የለውም እኮ አለው ስጋ። እንዴ ገና ገና 8 አጥንት አለብሽ እኮ። እንዴ ልቶ አዞሽ ላይ ብዙ የከበደሽ አትመስይም። ብዙ ጊዜ በሀሳብ የት ትሄጃለሽ? በሀሳብ አማን ብዙ ጊዜ በሀሳብ የት ትሄጃለሽ? እቤት። እቤት? ምን ልታረጊ በሀሳብ የት ትሄጃለሽ? ልጄ ጋር በሀሳብ። አዎ፣ ልጅሽ ጋር። አዎ። ወይም የምፈልገው ነገር ካለ በሀሳብ ወደዛ ይላል። ልጅ አለሽ? አዎ፣ ትንሽ ልጅ አለኝ። ስንት ዓመት? 1 ዓመት ከአንድ ወር። ዋ! ምንድን ነው ምንሽን እያቃጠለሽ? እዚህ ጋ እንደዚህ ከንፈሬ ምራቄ እንደዚህ ቢፈስር ይመስል። አማን እኮ አይችልም የሚያቃጥል ነገር ነው። ጉድ ነው። አረ የላትም። ብዙ መሳቅ መንከር ሲሆን ዛቅ አማን ማራገፍ አይቻልም። ዛቅ ትንሱ ግን ሞክረዋል። ይሄ ነገር እንደ የዶሮውን ጣዕም ግን አጠፋው። አረ
ዶሮ ነው እንዴ? ምን መስሎሽ ነበር? እንጃ ምንም ቴስት የለውም። ላይክ ይሄ የሚያቃጥለው ነገር ስለበዛ። አማኑ በሀሳብ የት ትሄዳለ? ብዙ ጊዜ ብዙ ቦታ የት ትሄዳለ? ለየቀኑ ይለያያል። ኦኬ ዛሬም በሀሳብ የት ትሄዳለ? ወደፊት የሚጠብቀኝ ስኬት ላይ። ዋው አሪፍ። እሺ እንዴት ነበር የመጀመሪያ የቃጠለው ፊልም? ያቃጠለ ምን ጋ? ደንዝ ብዟል፣ ከንፈሬ ደንዝ ብዟል። ከንፈርሽ መጣስ ነው አለማስረጋት ይቻላል እንዴ? አፍሽን በደንብ ክፈችዋል። እሺ ጥሩ ነው። ሰው አሁን ወደ ሁለተኛው እንሄዳለን። ሰው ማኒቅ ከሁለታችሁ ውይ አማን ትቀጥላለሽ እባክህ። ትንሽ ዛቅ ትንሽ ዛቅ። ናይስ። ብዙ ጊዜ ሉቺ ምን ስታረግ ታስቃለች? አላት የሆነ ሰዓት ላይ የምትቀየር ብባር አብረን ብዙ ጊዜ ችል እናደርጋለን። የሆነ ሰዓት ላይ አግሬሲቭ አግሬሲቭ ምን እያቃጠለ ብዙ ቦታ ምን ስታረግ ታስቃለች? ብዙ ነገር አለ፣ ግን ተንኮል የምሰራባቸው ተንኮለኛ ነች። ደጓደኛ እርስ በርስ ምን አይነት ተንኮል ትሰራለች? አንዱን ተንኮል ቀለል ያለ ተንኮል አይ ተንኮለኛ እንደሆነች እኔም ድሮም አውቃለሁ፣ ግን ቀለል ያለውን ተንኮል ይ ነገር የትኛው ምላቀል ቅድም እያወራሁሽ አለበት በጣም ፈራሽ ነበር ብለው አረ ይነገር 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 ስሱ ለብቻችን እናወራለን። አረ ብቻ በጣም ተንኮለኛ ነች። ያው ወይ ምን ማለት ምን ነው ማር አስመሰልከ ይቀረሙ። እሺ ወደ ሁለተኛው የሞዴል ነገር እኮ ምግብ ልታስጮኝ ነው? እጮዋለሁ እጮዋለሁ። ያለበት ማራገፍ አይቻልም። ሞኬሽ ማክበርዳኝ ከዚህ ዘማ መጀመሪያ እንኳን ችግር የለውም መሰለኝ፣ በኋላ ላይ ነው። ሉቺ አማኑ ምን ሲያደርግ ያስ ታይሚንጓን ግን ታውቃታለህ? የሆነ ግብት የሚልበትን ሰዓት ሲደንስ ምን አይነት ዳንስ አለ ያሳያችሁ አይደል? እናንተም ትቃላችሁ። ሲሳደብ ያስቀኛል። በተለይ አብረን እየሄድን ትራፊክ ምናምን ሲኖር ወይም ደግሞ አንዳንድ ሰው እንዲህ የሆነ ማይሆን አካሄድ ሲገባበት የሚሳደቡት ድ ምን ብለው ይሳደባል። መናደዱ በራሱ ያስቀኛል። ኢቨን ባይሳደብ ራሱ በቃ ይቀራል። ይህን በርበሬ እንደበላ ሰው ነው የሚቀላው ሲናደድ። ኦኬ እና እኔ ያስቀኛል። ጨረስ ነው በረዶ የለም መጠቀማቻ ይቻ በረዶ እንፈልግ በረዶ እንፈልግ በረዶ ቢኖር አይቻልም። ምን ላርግ የሚጨንቀኝ እኮ ነው። ገና ሁለተኛ ላይ ነሽ። በረዶ ደግሞ እዛም ክላስሽ ላይ እንዲጠበቅ ያደርጓል የሚያቃጥለውን ነገር። እንዴት ነበር ሁለተኛ? አሪፍ ነው። ሉቺ ጥሩ ነው። ትንሽ ብዥታ ይፈጥራል። ኦኬ
አለኝ እኔ። አይ እንደዛ የሚያስጠፋ ሳይሆን ትንሽ ችግር የለውም አምስት ላይ ስትደርሺ። አሁን ህጉ ይቀየራል። ሶስተኛው ላይ ሁለት ሁለት አጥንት ነው የምንበላው፣ ስንበላ ደግሞ እየተያየን ነው የምንበላው። እንጀምር። ሁለት አጥንት እኩል ዛቁ እንሰቃለ። ቼርስ። እየተያያችሁ ተቀማጭ ከማይቀርቡናሉ። ሶስተኛ ላይ ተረጀመርሽ ትጪ ዛቅ ትንሽ ቀረል ትንሽ ያማኑ አለ። አሁን ለምሳሌ እንዴ ግን የለው ስጋው ለማግኘት ራሱ እኮ ትግል ነው። ከማቃጠል ውጭ ሌላ ነገር የለውማ። ነገር ይ እንዳት ፈሪ እስቲ አማኑ ነው ወይ አማኑ ሉቺ ነው ያጥም። አማኑ ምን መስላታ ይች እያት እስኪ ስትበላ ነው ማካ አንተ እንደዚህ ይችላል እንዴ? ስኮን ፊላ አላደረኩት እኮ ነው ጠብቀኝ። ነው እንደሽ ስፖርት ያንገር ምን መስላ ታየች? አማን መቃጠሏ ይሁን የሚያሳዝን ፊት እኔ ኃይለኛ የምትቧጨር ድመት ሆነ መስላ ታየች። እንደዛ ታየው እኔ ምንም አልታየኝማ። ልጅ ሲስተም አለ ምን መስሎ ታየ? በስመ አብ። አይዞን ልጅ እንትን አልክብኝ ተለክብኝ ወፈርክ የወፈርክ መሳይ በረሃ ላይ ያለ አይነት ስሜት ነው የሚሰማ። ውሃ መጠጣት ፈልጋለ ማግኘት የምር በጣም ያቃጥላል። ልጅ እንዳትሰጥ ምን እየተሰማ አልሰጥም። የሆነ ከበደኝ ከንፈሬ ማውራት አፌን ሊይዘኝ ነው መሰለኝ። ጌታን አፌ ተያያዘብኝ። እንዴ እኔ አልችልም ብዬ በራሴ እንትን ስል አንተ ለስለካም ብቻ ይህ እንግዲህ አይሞቅም ግን ሞቀኝ። ያቃጥላል። በቃን በቃና በቃሽ አልበቃን ከበቃሽማ ይወት አይ እኔ ወዘት አላልኩ። መሸነፍማ አልፈለግም። እንቀጥል። አሁን ሁለተኛ አጥንት ሶስተኛ እንዴ ሁለተኛ አጥንት እንደዛ እኮ ነው የቀጠለው። ስለ ሁለት ዙረት ራስቻለሁ ሰው ማሰባችን እኩል እንዝቃለን እንዝቃለን አልዝቃሉ እንዴ ያ ወይኔ ናይስ ናይስ። ሁሌ መጠየቅ የምትፈልገውን ነገር ሉቺን ጠይቃት። መጠየቅ ማለት ልጠይቃት ይሄንን ጉዳይ ማወቅ እፈልጋለሁ የምትለው ነገር እየበላ ጊዜው እኮ አይደለም ታዲያ። ይሄ ራስን ከመቀበልና ያላትን ስብዕና ከማዳበር አንጻር ሁሌ ልጠይቅሽ ፈልግና ግን በተለያዩ ነገሮች ረስቼው ሊሆን ይችላል ምናምን ምር አይዞሽ ልጠይቀኝ ይቅር ጠይቃት መጠየቅ ስላለ ይሄ ጥንካሬች ነውና ወይ ጠይቀኝ። አይ አረጋጊ። አይ ጠይቀኝ። ጥንካሬች እንዴት አገኘሽ? የመቃጠሉ እሱ እንዳለ ሆኖ ይህ ማንነታችን ላይ በደንብ እንተዋወቃለን። የጥንካሬሽን ምንጭና እንዴት እንዳገኘሽ ጊዜው አይደለም አጋጣሚ እንደተቀበየ ታያለሽ። ጠንካራለሽ። ዛሬ ተዳከምኩ እንጂ ትንሽ አንድ ልቁ ቁሚ ልጅ እንደውም በዛ አንድ ካቶክ ውይ ካቶክ እንዳልወድቅ እንጂ ደናቁ ማይ ጋድ የምንዳጣጥሮች ነው
ሷሽሽ ነበር። በጣም ነው ሞዶን የሚያቃጥል ነገር። ኦኬ ይሄ ግን ይለያል። ይሄ this is different. It's okay. አንተም እኮ እንትን በለው አጣለም ትይዘዋለህ ራስን አቃጥሎ አላ? አቃጥልም በግድ በጣም ፈሪ እንደሆንኩ ነው የምታውቀው። የሚያቃጥል ነገር አልችልም ምናምን እላታለሁ። ኦኬ ስለሚለኝ በቃ ነው የዛሬ አሸነፍኩ። ይሄ ነበረ። አምንሽን ያቃጠልሽ ነው ልጅ? ጉሮሬን፣ ጆሮዬን፣ ጭንቅላቴን እሺ እንቀጥል። ሶስተኛው እንዴት ነበር? ውይ ያቃጥላል በጣም አንቆራጠጠኝ። አማን እንዴት ነበር ሶስተኛው? እየለመድኩት መጣለ መሰለኝ። ናይስ። አራትና አምስት ላይ ደግሞ እናያለን። እሺ ወደ አራተኛው አራተኛው ሙዚቃ ካለ እስቲ ወይ በወተት እስኪ ሙዚቃ የምታውቁት ሙዚቃ አለ? በወተት በወተት ማለት ኧረ ወተቴ ማሬ፣ ኧረ ወተቴ ማሬ፣ እመጣልሻለሁ ቅርብ ነው አገሬ። በላም ይቻላል። እንቧቤ ነው ይቻላል። እስቲ በላም አንድ እንቧ ዘቢደር ዘቢደር አለ። እንቧ ዘቢደር ዘቢደር እንቧ ላማለሽ ይግደ እዚህ ላይ ወሰድኩት እያረኩት ትንሶች እያረኩላለ። ትንሽ ሳቅ ትንሽ ሳቅ አሉ አሉ ያንተ ማን አለ? This is good. ተላመዳችሁት እንዴ? ሶፋ ተመሽቶኛል። ተላመድ መሰለኝ። እሺ ዛቅ ዝቄ ገና እኮ አልበላሁትም። የዛቁት እሺ ትንሽ ዛቅ ትንሽ ዛቅ የለውም። ትንሽ ዛቅ ትንሽ ዛቅ ዛቅ ደግፍ በሉ። አይናችሁን ጨፍኑ። ያስተኛ ነው እ አይ አተኝ አንተኝ ኮሰደሽ ምን እስቲ እሺ ድግፍ አይናችሁን ጨፍኑ። ዛ በጣም የሚያስፈራ ህልም፣ የሚያስፈራ እሳት የተንቦለቦለ ከታች ወደ ታች እየወረዳችሁ ምን አይነት ድምጽ ልታወጡ እዛ እሳት ውስጥ እየተንዘጋችሁ ወይ ብዬ ነው ጮ ወይኔ። እሺ አማኑስ አይናችሁን ግለጡ። ተንቀጥል እንቀጥል። አንድ አጥንት ነይ ዛቂ ሉጂ። እሺ እየሄድኩ ነው ላመጣ። ዛቅ ነው ላይክ ዛቅ መንገድ ሳይሆን ዛቅ። አይሆ እሺ አሁን ቆይ እንዳትበይ እንዳትበይ ተቀያየው። ሰራልሽ ይኸውልሽ ማነው ሰዶኔ እዚህ መስጠት እራሱ አልችልም። አራማን ያንተ ብዙ ነው። አንተ አቃጥልህም እንዴ? ያቃጥልህ ቢ ሁለት አጥንት ሶስት አጥንት ነው የሚቀረው። እኔ ድን ድን አንዴ መቀላቅልሽ አሁን መሰለኝ። ምን ሁኚ ሁኚ እያለሽ ምን ሁኚ ሁኚ እያለሽ ቀተነሽ የሆነ እንትዛ የሆነ ውሃ እንደዚህ አውልቄ ልብስሽን ውሃ ውስጥ መግባት ጸጉሬ ከበደኝ እንዲህ ያሳክኛል። ጨርሻለሁ። ትንሱ ልጣለ ኖ ኖ ኖ መጨረስ አለብሽ። ኦዲት ይደረጋል። አጥንት ኦዲት ከታርኩ ሌሎች እሺ የበላ ዛቅ ዛቅ እሄዳል ምናምን አልችን። ሶሪ አንተ ግን እንደዛ ያርክ ነው መሰለኝ። ወይስ ሚስጥር አለ ንገረኝ። ትሰሚ ወርሽ ማቃጠሉ በራሱ ወደ ውስጥ መሳማት መቻለው ሌላ ቋንቋ አለ ይደነዝዘ። ኦኬ ገብቷል።
አያስ መሰልኩም ለምን አለ? እሺ እንቀጥል። 50 ሺህ ብር ለመሸለም አንድ የቃጠሎ ፍልሚያ ብቻ ነው የሚቀረው። ትቀጥላላችሁ ወይስ ወጣት? በቁም በሶስት ጀል አይ ወሽ በጣጣል ስለላ አላርክና አጣ እጃል ሰጠ። ካራቱ እቱ ያቃጥላል እንደ መጀመሪያ ይከበደኝ። ከዛ በኋላ አዳፕት አረኩት መስል ያቃጥላል ያቃጥል ማለት ነው። ኦኬ ሁለተኛው በጣም ያቃጥላል። ዱቺስ እህ የትኛው ያቃጥላል? ካራቱ አለሽ ከኛ ጋር ነሽ ወይ ያቃጥላል? በደንብ አብዛበት ሲለይ ለኔ ዛኮት ብዙ ነው። አንዴ ሰጠኝ ነው እንዴ በለው? አሁን ይበላሽ ነው ሰጠሽ። እንቀጥል። አምስተኛ መተኛት ነው ፈልቀው። ጌታን መተኛት ታኝን ልጅ እሺ ለስ ነው እንቀጥል። እሺ ማገዝ ምናምን አይቻልም? አዎ እንግዲህ እዚህ ገለቴ ምን ማድረግ ይቻላል? ዛቅ እኔ ልዛቅልሽ። ትንሱ ቴንክ ዩ ዛቅ ዘበደም ዛቅ ዲያስፖራው ነው ናይስ ሳሞን ይዣል። አምላኬ ወይኔ አይዱጂ አንተ ሳቅ ወያችን ነው ልጅ ነው ሁለት ነው አይን ድራውን ቶሎ አው ቶሎ ትቻለሽ። እሺ ያኛውን ጨርሻ ያኛው ይለቀ ይሄኛው እሱኛ ይለቀ ዛቅ እሺ ዘራፍ አፍራለሁ። ዘንተራ ምከር ጨረስክ? እንዳንተ አንደርኝ። ኦኬ ዘረፍ ናይስ ናይስ። እስቲ ዱቺ ችግን ትጣፍጣለች። ጣፍጣለች ችግኗ ናይስ። ጣፈጠች? ኦኬ አንድ ይቀራል። አማ ኦ ማይ ጋድ አንድ ለቀቅም እንደ ዛቅ ዛቅ አንዴ አንድ ነው ይቀራጩ። ዛቅ ልጅ ልጅ ትንሽ ዛቅ ለመሸወድ አትሞክሪ። የምር የሚያቋርጥ አይደል? አዎ ዲ ስልክ ዛቋርጥ። እስኪ አንድ የእንስሳ ድምፅ የምችለውን የእንስሳ ድምፅ እኔ ለላም ነው። እሺ ስለዚህ እስቲ የላም ድምፅ ዛሬ ላም ቀን ዋ እስኪ እስቲ የላም ድምፅ እላታለሁ። እሷ ነው እስኪ ስታና ድደይ ምን አንቺ ላም አንድ እስቲ ቧቤ እላታለሁ። እና አትችልም ስለዚህ ቧቤ ቧ እስቲ ድመት ያፍየ ለም ትላለህ? ያፍየ ለስቲ ናይስ እስቲ ያፍየ ቆይ እንሽ እንትን አቀጣ ጨረስ ጨረስ ነ አ ኦ አንቺ ወይ በደንብ ልችላለሁ። እኔም ስለ ታለንት ያለሽ አምጥ ቆይ እንዴ ነው ልቀየረው ታቃለ? የበራሃ ፍየልም ማ አላ ወጥ
እሺ አማኑ አንድ እንስሳን አልኩልኩ አምቦ አልኩልኩ አምቦ ቤሊ ዳልኩ አልኩ እኮ በላሽ ነው አምቦ አልኩ በሐላል አምቦ አበል ግን ከዚህ በላይ ወላ ይችላል ይሄ ቀየረብኝ እንትኔ እንዴት መጣ እኮ ምጣረለ ይልጣረ እንዴ ቆንጆ ምጣረ አይታው ይሄ አይታወቅ አይ ተውላ ያራት ኮምቢኔሽን ነው ይሄ ወይስ ይሄ አዎ ከዛ ከዛ እና ትንሽ ሬሲፒ ያለው ካውጪ ዛብር መስከን ይሻላል ግን ወይስ ጋር እንኳን ለዚያ በቃል አንድ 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 እንስሳ ድምጽ ምን ቧ አዎ እስቲ እስቲ ቧ ምንም በማቅሽ መስለኝ ልዩ ታለንት ነው የደበቅሽ አረት ላይ ያለሽ አዎ ዛክ ዛክ ጨዋታ ዝግና እኮ ጨርሰናል ቶሎ ቶሎ መጨረሱ ግን አይከፋ እት እደለ ነው አውይሽ መሰለኝ ምን አዲስ ነገር አለ ገና አንዳንድ ስራዎችን አሰበናል አዲስ ምን ሰራቸው በአዲስ መልክ እና ገና ሳንበላ ምን ደስ ያሰብኩ እንደሆነ ታውቃለህ ወይኔ ጉዴ አሁን እኮ መጠጣት አልችልም እንዴ ትቻለሽ ትቻለሽ ግን ፎርሻለሁ አንዴ ለምን ጨረሳችሁ ጨረሳችሁ ከዘጣም በኋላ ፎርሻለሁ ብትል የለውበት ታሰማ እዚህ ጋር አይዞሽ እኮ ጨርሰሽ እሺ ለማንኛውም የቃጠለው ፊልሚያን ሁለታችሁ መኩል ስለጨረሳችሁ የ25000 ብር ተሸላሚ ሆናችኋል የቃጠለው ፊልሚያም ስለመጣችሁ ስለተሳተፋችሁ በጣም እናመሰግናለን እኛም እናመሰግናለን ትዬ አቅም ቢኖርኝ ብዙ ወረደስ ይለኛል በጣም በስቃይ ውስጥ ሆነሽ የጨረስሽ ሰው የመጀመሪያ ሰው አንቺ ነሽ ስለዚህ አዎ ክብር ይገባሻል አንዴ ብዙ ነገሮች አሉ እንግዲህ ከፈጣሪ ጋር ወደ ሙቪውም ለመቀላቀል የሞከረን ነው ቲቪ ሲሪየስ ወጭ ምናምን አሉ ከሷ ጋር የጀመርናቸው ብዙ ፕሮጀክቶች አሉ ከፊታችን ሰው ወደፊት ነው ናይስ በጣም ደስ ይላል መልካም እድል አማኑ ትልቅ ነገር ነው የነገርከኝ በጣም ደስ ይላል አዎ ወተቱን ጠጡ እንጂ ቅስቅስ ነህ ለጥንካሬሽ ማይ ጋድ ስለመጣችሁ በጣም ነው የማመሰግነው ውድን በይ ቤት ይቀጥላል መልካም የረፍት ቀን